አንተ ላይ ያው አይቻለሁ። ይሄ በግንብ ላይ ወዲያ ወዲህ የምትለው ነገር አይቻለሁ። ስርዓት ይዘህ ብትቀመጥ ነው። ጤና ይስጥልኝ ጌታዬ፣ እንደምን አሉ? ደህና ዋላችሁ? ደህና፣ እግዚአብሔር ይመስገን። ደህና ደህና፣ እግዚአብሔር ይመስገን። የታመመ ሰው ጥየቃ ነበር። ብዙ ጊዜ ያልጠየቅኩ ሰው ነው የኔ ጌታ። ጥሩ ጥሩ። የታመመ ሰው ጥየቃ? አዎ አዎ። ብዙ ጊዜ ስንነግራችሁ አሰሙ እንዴ? በር ላይ ተለጥፏል። በሽተኛ መጠየቂያ የህሙማን መጠየቂያ ሰዓት ቅዳሜ ከስምንት ሰዓት እስከ አስር ሰዓት ይላል። ይገርሞታል ጌታዬ። እኔ ደግሞ አንድ ዛሬ ነች ያለችን ቀን ከአመት ፈቃድ ላይ እየተቀነሰ የቀረችኝ እንደው ብታነቡ ደስ ይለኛል። እያነበባችሁ አዎ አዎ። እኔ አሁን ባስገባ መመሪያ ጣስክ ነው የምባለው። አለቆች ፊት ለፊት ነው የሚያዩኝ። ቅዳሜ ከስምንት ሰዓት እስከ አስር ሰዓት ነው መተኛ። ሐሙስ መታ ምንድን ነው አውቃለሁ ጌታ። ከመንግስት ስራ ላይ ነው። በቃ አንድ ቀን ነሽ የቀረሽኝ አመት ፈቃድ ወስጄ። አሁን ከዚህ ቀን ሌላ ምንም እድል የለኝ። እንደው ስለ እግዚአብሔር ስለወንድ ነው አለቆች ስለሚያዩኝ ነው። እኔ ባስገባ ምን ችግር አለኝ? የኔ ጌታ ሰው ነው የሚሆነው አይታወቅም። ለምለም ነገር አያሰማም እንዴ? አይደለም እኮ የኔ ጌታ መመሪያ ነው አልኩ አይደለም። የኔ ጌታ ወድጄ እኮ አይደለም። ምንም አማራጭ የለኝ። እርሶ ነው ጌታ። በቃ የኔ መፍትሄ የኔ እንደው እግዚአብሔር ተጽፏል። እዛ በር ላይ ተጽፏል። ማየት አለባችሁ። አዎ ትክክል። ማንበብ አለባችሁ። ችግር አለባችሁ እኮ እናንተም ችግር አለባችሁ። እንረዳለን የኔ ጌታ እንረዳለን። እንደው እንተጋገዝ ብዬ ነው። ሌላ ምንም አማራጭ እድልም የለኝም። በቃ የኔ ጌታ እግዚአብሔር ይስጥልኝ። ችግራችንን አይረዳም። አዎ አይረዳም። ሰው ሁሉ የራሱን ነው የሚያየው። ይሁንና ጌታዬ፣ እንደው ላስቸግር ለነፍስ ሆናለሁ። እውነት በጣም ወደው ሰው ነው፣ ጠይቄው አላውቅም። ብዙ ጊዜ ሆነኝ የኔ ጌታ፣ በጣም በጣም ብዙ ጊዜ ነው ሆነኝ። ረጅም ጊዜ ሆነ። እንደው ስለ እግዚአብሔር የኔ አባት አይደለም። እባክህ እኔ አለቆች ያዩኛል፣ ያዩኛል። ማርያም ማርያም ማርያም፣ የኔ ጌታ በማርያም አለቆች ፊት ለፊት ናቸው፣ ያዩኛል አልኩ እኮ ፊት ለፊት ናቸው። እባክህ እባክህ፣ አንተ የሚደርስብህ አልኩ፣ በሰው ላይ የሚደርሰው ነገር አሁን በጉቦ አጭሙን ወላና አስገባው ተብሎ በፍላጎት ነው ለምግሙኛል። እኛ ባህላችን እኮ አፈርሶን ስንበር ስሞትል ብሎ መጎራረስ ባህላችን ነው። የኔ ጌታ እባክህ እባክህ፣ በአንተም ይደርሳል ችግር እኮ እንደው ለነፍስ ሆነ አለው። የኔ ጌታ እባክህ በማርያም በክርስቶስ ባሁንቱ ግቦ ሆነ ተብሎ አስገባ ተብሎ ረበግምን ያላሰብኩን ነገር ነው የኔ ጌታ። ከስምንት እስከ አስር ቅዳሜ ተብሏል። አሁን እችንም እኔ ነገርኩ። በቃ ባስገባ ደስ ይለኝ ነበረ። አይለምደኝም አይለምደኝም። የኔ አባት እንደው እኔ ባስገባ ደስ ይለኝ ነበረ። ግን በፈጣሪ ጌታዬ፣ አይ ቆይ፣ ፊት ለፊት ነው የሚያዩኝ። ፊት ለፊት ነው የሚያዩኝ። የኔ ጌታ የኔ ጌታ፣ እንደው በማርያም በክርስቶስ ስለ እግዚአብሔር ስለ ነፍስ እንደው ለነፍስ ሆናለሁ። የኔ ጌታ እግዚአብሔር ይስጥልኝ። አመሰግናለሁ፣ በቅድሚያ አመሰግናለሁ በእውነት እንደው የኔ ጌታ። በቃ ቶሎ ነው የምወጣው። አንተ ቀኑ ነው ከታመመ ወደ ሁለተኛ ወር ነው። ወጥር አዎ አዎ ወጥር ሁለት ወር እንደው ጸንቶበታል አሉ። አይኑን ሊው እንደው አይኑን አይቼ ልሰናበተው። ስንተኛ ፎቅ ነው? አራተኛ ፎቅ። ስንት ቤት ቁጥሩ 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 218 218 የኔ ጌታ ግባ በቃ። እሺ እሺ፣ አልቋለሁ። ጤና ይስጥልኝ የኔ ጌታ፣ እድሜ ይስጥልኝ። አመሰግናለሁ። ስንት ቆጠ ስንተኛ ፎቅ ነው ያልከኝ? አራተኛ ፎቅ። ስንት ነው ቁጥሩ? ቁጥሩ 218 218 ጠይቀዋለሁ። እንደው እግዚአብሔር ይርዳው፣ እግዚአብሔር ይርዳው። እግዚአብሔር ይስጥልኝ። የኔ ሩሩ ሰው፣ በጎ ሰው፣ ደግ ሰው። እግዚአብሔር ይስጥልኝ። ተባረኩልኝ ጌታዬ። መክሰሴን ቻልከኝ። እንደው አንዳንድ ጥሩ ሰው አለ እኮ እንደው። አይ ምን ነው ምን ነው? ሄይ ምን ነው? አይ ጌታዬ ከለከሉ እንደዛ? ምን ይከለክሉኛል? ልጣጭ ይዤ ምኑን ልጠይቀው? ይህ ኢትዮጵያ አምላክ በሙዝ ልትገባ ፈልጋል። እንዳትመጣ ሁለተኛ